የዲላ አጠቃላይ ሁለተኛ ደረጃ ትምህርት ቤት የመምህራንና ሰራተኞች ገንዘብ ቁጠባና ብድር ህብረት ስራ ማህበር የአባላቱን ኑሮ ለማሻሻል በአዋጭ የኢንቨስትመንት ዘርፎች ላይ ለመስራት በዝግጅት ላይ መሆኑን ገልጿል። 93.5 ሚሊዮን ካፒታል ያፈራው የዲላ አጠቃላይ ሁለተኛ ደረጃ ትምህርት ቤት የመምህራንና ሰራተኞች ገንዘብ ቁጠባና ብድር ህብረት ስራ ማህበር 29ኛ ዓመቱን ቁጠባ ዘመናዊነት ነው በሚል መሪ ቃል ጠቅላላ ጉባኤውን በዲላ ከተማ አካሂዷል። 299 አባላት በመያዝ በ22000 ብር መነሻ ካፒታል በ1987 የተመሰረተው የዲላ ሁለተኛ ደረጃ የመምህራንና ሰራተኞች የገንዘብ ቁጠባና ብድር ህብረት ስራ ማህበር 29ኛ ዓመት የምስረታ በዓሉን አክብሯል። በገንዘብ ቁጠባና ብድር በመደራጀት ፈርቀዳጅ ማህበር እንደሆነ የገለጹት የዲላ ከተማ ህብረት ስራ ልማት ጽህፈት ቤት ኃላፊ አቶ ዮሐንስ ኦልዬ ማህበሩ ራሱን ወደ ተሻለ የፋይናንስ ተቋምነት ለማሳደግ በርትቶ መስራት ይጠበቅበታል ብለዋል። ከሌሎች የፋይናንስ ኢንስቲትዩት ወይም ከፋይናንስ ተቋማት ጋር ተወዳዳሪ ለመሆን አዳዲስ ሀሳቦችን እያመጡ መስራት አለባቸው። አባላት ምንም ጊዜ ከሚደረገው ድጋፍ ምንም ጊዜ ከሚደረገው ርብርብ በላይ ማህበሩ በሚያደርጋቸው ነገሮች ላይ ግንባር ቀደም ተዋናይ በመሆን የማህበሩን ሀሳቦች እውን እንዲሆኑ መደገፍና መስራት አለበት የሚልም መልእክት አለኝ። ቁጠባን ባህል ከማድረግ አንጻር ክፍተቶች መኖራቸውን የተናገሩት የጌዲዮ ዞን ህብረት ስራ ልማት ጽህፈት ቤት ኃላፊ አቶ ብርሃኑ ተካኤ ማህበሩ ጅምሩን አጠናክሮ ማስቀጠል እንደሚገባው አሳስበዋል። 29 ዓመት ከተደራጃችሁ ወዲህ ቆጥባችኋል። የቁጠባ እንቅስቃሴ ጀምራችኋል ማለት ነው። ምክንያቱም ሌሎች አካባቢዎች ከደረሱበት አኳያ መድረሳችንን ስንገመግም እናንተ ጋር ያለው ነባራዊ ሁኔታ እንቅስቃሴ እንጂ በቂ ደረጃ አይደለም። ገና ብዙ መሄድን ይጠብቃቸዋል። ብዙ መጓዝን ይጠይቃል። የዲላ አጠቃላይ ሁለተኛ ደረጃ ትምህርት ቤት መምህራንና ሰራተኞች የገንዘብ ቁጠባና ብድር ህብረት ስራ ማህበር በ29 ዓመታት ቆይታው ዘርፈ ብዙ ጥቅሞችን እንዲያገኙ በማድረግ ወደ ኢንቨስትመንት ለመግባት በዝግጅት ላይ መሆኑን የተናገሩት የማህበሩ ሊቀመንበር አቶ መሳይ ዲዶ ካፒታሉን 79.5 ሚሊዮን ብር ማድረስ መቻሉን ገልጸዋል። ማህበራችን የአባላቱን ህይወት ለመቀየር ይዞ የተነሳውን ዓላማ በማሳካት እያደረገ ባለው ጥረት 31 ሚሊዮን 264,000 ብር ብድር የሰጠ ሲሆን ከቤት ግንባታ፣ ራሳቸውን በትምህርት በማሻሻል ልጆቻቸውን በማስተማር በንግድ ዘርፎች መሳተፍ በኑሯቸው ሁለንተናዊ ለውጥ እንዲያመጡ ጉልህ ሚና ተጫውቷል። የብድር ተጠቃሚ ያልሆኑ አባላትም ከሼር ወይም እጣ ከብድር ባንክ ወለድ የሚገኝ ትርፍ የተሻለ ተጠቃሚ እንዲሆኑ እድል የፈጠረ በመሆኑ ለእኛ ማህበሩን ለምንመራ አመራሮች በጣም ደስ ይለናል። ማህበሩ በየዓመቱ ከአባላት ጋር በመመካከር ወደ ኢንቨስትመንት ለመግባት ሲያደርግ የነበረው ጉዞ ተሳክቶ የመሬት ባለቤት በመሆን የጀመረ መሆኑን እንኳን ደስ አላችሁ ለማለት ወዳለሁ። ማህበሩ ከፍተኛ ደረጃ ላይ ደርሶ በማየታቸው መደሰታቸውን የተናገሩት ከማህበሩ መስራቾች መካከል መምህር አስራት ጋረደውና አቶ ሰሙ ንጉስ ተፈራ አባላቱ በቀጣይነት የተሻለ በመቆጠብና እጣ በመግዛት ከማህበሩ ጋር አብሮ ለማደግ ተሳትፏቸውን እንደሚያጠናክሩ ገልጸዋል። ማህበሩ ለማቋቋም ሲታሰብ 47 ሰው ያስቀመጠው ገንዘብ እንዳለ ወደ ማህበሩ ውስጥ እንዲዞርና ተጨማሪ አባላት እንዲሟሉ ተደርጎ ዛሬ የተጠቀሰውን ቁጥር አባላት ይዞ ማህበሩ ሊመሰረት የቻለበት ሁኔታ እንዳለ ነው ማስታወሰውና በዛን ወቅት እንግዲህ በመጀመሪያው ማህበሩ ሲቋቋም ከትንሽ ነገር ነው የተነሳው። እያንዳንዱን በጥንቃቄ በመስራታችን ማህበሩ እዚህ ደርሷል። አሁን ከፍተኛ ደረጃ ላይ ከፍተኛ እድገት አሳይቷል እና ይህንን በማሳየቱ ከፍተኛ ደስታ ነው የሚሰማኝ። ከማህበር አባላት በተጨማሪ ሁሉንም ተጠቃሚ በሚያደርግ ተግባር ላይ መሳተፍ ይኖርበታል ያሉት አስተያየት ሰጪዎቹ ለዚህ ስኬት ከመንግስት አስፈላጊው ድጋፍ እንዲደረግ ጠይቀዋል። ዘገባው የጌዲዮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ቤት ሰርቻለሁ ከተበድሬ ልጆቼን አስተምሬ ያለሁኝ ልጆቼ እግዚአብሔር ይመስገን አሁን ተመርቀው ስራ ላይ ናቸው እና ብዙ ጥቅም ነው ያገኘን እና እንግዲህ ጠቀሜታው እጅግ በጣም ከፍተኛ ነው። ምክንያቱም አጠራቅመህና አስቀምጥ ትንሽ ገንዘብ አስቀምጠህ ከፍ ያለ ገንዘብ ደግሞ ተበድረህ እዛ ላይ አውሎ የንብረት ባለቤት መሆን ቀላል ነገር አይደለምና ዛሬ በ29 ዓመት እዚህ ላይ ደርሰን ደግሞ እንግዲህ ወደ 93 ሚሊዮን ብር ካፒታል መኖሩ ቀላል ነገር አይደለም።